ጠናስልኝ እንደምን ሰምታችኋል። ዘውትር አርብ በዚህ ሰዓት ወደ እናንተ የሚደርሰው ኢቲቪ አመሻሻችን እነሆ ጀምሯል። መልካም ሳምንት እንዳሳለፋችሁ ተስፋ እናደርጋለን። እኛም መልካም ነበረ። ለቀጣይ 180 ያህል ደቂቃዎች ለሶስት ሰዓታት ያህል ማለት ነው ከእናንተ ጋር አየር ላይ የምንዘልቅበት ነው። የሀገር ውስጥ ጉዳዮችን በተለያየ መልኩ እናነሳለን። ወደ ውጭ ጎራ እንላለን። ምን በሳምንቱ ተከናወነ የሚሉትንም እንደዚሁ እየቃኘን ከተለያዩ ስለስ ካሉት ጠንካር ካሉትም ጉዳዮች አድርገን እኔ ሮዛ መኮንን ባልደረባይ አንተነህ ደግፌ አብረናችሁ እንዘልቃለን። በሶስት ምዕራፍ በተከፋፈለው የቲቪ አመሻሻችን በመጀመሪያው ምዕራፍ እስከ አንድ ሰዓት ድረስ በሚኖረን ቆይታ የተለያዩ ርዕሰ ጉዳዮችን እናነሳለን። በሳምንቱ የተከናወኑ በዝርዝር የመረጥናቸው ጉዳዮች አሉ። የቴክኖሎጂ ጉዳዮችም ሁሉም ሰዓታቸውን ጠብቀው የሚሰናገሩ የምናስቀድመው የተወደዳችሁ አጫጭር ዘገባችሁን ነው የሚሆነው። አጫጭር ዘገባዎችን የምታደርሰን ደግሞ ባልደረባችን ሪሳ ሎፒዮኖች። አብራችሁን ቆዩ። ጤናስጥልን የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ኢቲቪ አመሻሽ አጫጭር መረጃዎች ጋር ሪሳ ሎፒዮኖች አብራችሁን ቆዩ። ዘመን ተሻጋሪና ሁሉን አሰባሳቢ ኢትዮጵያዊነት መገንባት የምንችለውም በብሔራዊነት ትርክት አማካኝነት ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ ለ18ኛ ጊዜ የሚከበረውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን አመልክቶ የእንኳን አደረሳችሁ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ ያስተላለፉት መልእክት ቀጥሎ ይቀርባል። እንኳን ለኢትዮጵያዊነት በዓል አደረሳችሁ። ኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን ለ18ኛ ጊዜ ብዛነትና እኩልነት ለሀገራዊ አንድነት በሚል ርዕስ በሶማሌ ክልል ዋና ከተማ በጅጅጋ እየተከበረ ነው። መሪ ቃሉ እንደሚያመለክተው ይህ በዓል የኢትዮጵያዊነት በዓል ነው። ኢትዮጵያዊነት ማለት ህብረ ብሔራዊ አንድነትን ማዕከል ያደረገ ሀገራዊ ማንነት በመሆኑ ኢትዮጵያዊነት በአንድ በኩል የብሔር ብሔረሰቦች ብዛነት የሚቀበል፣ በሌላ በኩል ደግሞ ይህንን ብዛነት አስተሳስሮ የያዘና ለዘመናት የተሻገረ ጠንካራ አንድነት አለ ብሎ የሚያምን ነው። ይህን በዓል በህብረ ብሔራዊ አንድነት ላይ የተመሰረተውን የብሔራዊነት ትርክት የምንገነባበት እንደሚሆን እምነቴ ነው። ብሔራዊነት አገርን ለመከፋፈልና ለማድከም ከተገነባው ነጠላ ትርክት የምንወጣበት መንገድ ነው። ከፖለቲካ ታሪካችን ይልቅ ማህበራዊ ታሪኮቻችንን በማጉላት ከትናንት ይልቅ በዛሬና በነገ ድሎቻችንና ስራዎቻችን ላይ በመመስረት በህገ መንግስታዊ ስርዓት ላይ የቆመ አንድ የፖለቲካና የኢኮኖሚ ማህበረሰብ ለመመስረት የሚያስችል ገዢ ትርክት ነው። የብሔራዊነት ትርክት መነሻውም ባለቤቶችም ብሔር ብሔረሰቦች ናቸው። ሀሳቡ የኢትዮጵያ ብሔር ብሔረሰቦች መከራና ፈተና ሳይነጣጥላቸው ለጋራ ጣፈንታቸው ሲሉ በአንድነት የከፈሉትን መስዋዕትነት ከማጽናት የሚነሳ ነው። ኢትዮጵያውያን ያልገነባ ለኢትዮጵያ ዋጋ ያልከፈለ ማንም ህዝብ የለም። ሁሉም ብሔር ብሔረሰቦች በገነቧትና ዋጋ በከፈሉባት ኢትዮጵያ በፍትሐዊነት በእኩልነትና በነጻነት የመኖር መብት አላቸው። ኢትዮጵያውያን ከልመና የማላቀቅና የብልጽግና መሰረት የመጣል ግዴታም አለባቸው። የብሔራዊነት ትርክት ይህን ብዛነትና አንድነት ማዕከል ያደረገ አሰባሳቢ ትርክት ነው። ዘመን ተሻጋሪና ሁሉን አሰባሳቢ ኢትዮጵያዊነት መገንባት የምንችለውም በብሔራዊነት ትርክት አማካኝነት ነው። በዓሉን ስናከብር በዚህ መንፈስ እንደምናከብረው አምናለሁ። በዓሉን ያዘጋጀው የሶማሌ ክልል ምስጋና ይገባዋል። መልካም በዓል ይሁን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ህዝቦቿን ይባርክ። ኢትዮጵያ ለዓለም ጥቁር ህዝቦች ታሪክ ቅርስና የትምህርት ማዕከል አስፈላጊውን ሁሉ በማድረግ ለአፍሪካ አንድነትና ነጻነት የተለመደ አስተዋጽኦን እንደምታበረክት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተናገሩ። የዓለም ጥቁር ህዝቦች ታሪክ ቅርስና የትምህርት ማዕከል የመክፈቻ ስነስርዓት በአፍሪካ ህብረት አዳራሽ ተካሂዷል። በስነስርዓቱ ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጨምሮ በርካታ ዓለም አቀፍ ዜጎችና የመንግስት አመራሮች ተገኝቷል። በመድረኩ ንግግር ያደረጉት አቶ ደመቀ መኮንን የአፍሪካ መቀመጫ በሆነችው በአዲስ አበባ ዓለም አቀፍ የጥቁሮች ታሪክ ቅርስና የትምህርት ማዕከል በመከፈቱ ለኢትዮጵያ ትልቅ ትርጉም እንዳለው ተናግሯል። አቶ ደመቀ በቀደሙ አባቶቻችን የተከበረልንን ነጻነት አስጠብቀን አሁንም አፍሪካን ከፖለቲካ ነጻነት ጥገኝነት ለማውጣት የሚደረገውን ጥረት ለማገዝ ጉልህ ድርሻ ይኖረዋል ብሏል። ዘገባው የሪፖርተራችን አቤል ሙሉጌታ ነው።
የኢትዮጵያ በማኒፋክቸሪንግ ዘርፍ በፈረንጆቹ 2030 ከ10 ቢሊዮን ዶላር በላይ የውጭ ምንዛሬ ገቢ የማግኘት አቅም እንዳላት የተባበሩት መንግስታት ድርጅት የልማት ፕሮግራም ገለጸ። የተባበሩት መንግስታት ድርጅት የልማት ፕሮግራም አመታዊ የልማት ጉባኤውን በአዲስ አበባ አካሂዷል። በጉባኤው ላይ የተገኙት የኢንዱስትሪ ሚኒስትር ዴታ ታረቀኝ በሉልታ የኢንዱስትሪ ልማት የኢትዮጵያ የልማት ፖሊሲ ማዕከል መሆኑን ገልጸዋል። በዚህም በ10 አመት የልማት እቅድና በአገር በቀል የምጣኔ ሀብት ሪፎርም አጀንዳ ለዘርፉ ልዩ ትኩረት ተሰጥቶታል ነው ያሉት። ተከትሎ የዘርፉን ውጤታማነት የሚያጠናክሩ የመሰረተ ልማትና ሌሎች ተግባራት መከናወናቸውን ጠቅሰዋል። የተባበሩት መንግስታት ድርጅት የልማት ፕሮግራም የኢትዮጵያ ተወካይ ቻሮ ቤስት በበኩላቸው ኢትዮጵያ ባለፉት አመታት የኢንዱስትሪ ዘርፉን ለማስፋት እያከናወነች ያለውን ተግባር የሚበረታታ ነው። የኢንዱስትሪው ዘርፍ የውጭ ምንዛሬ በማስገኘት የስራ እድል በመፍጠርና የገቢ ምርቶችን በመተካት በድምሩ መዋቅራዊ ለውጥ ማምጣቱ ትልቅ አቅም አለው ብሏል። ሪፖርተራችን አባዲ ዋይና እንደዘገበው ከዘርፉ የሚገኘውን ገቢ ለማሳደግ ችግሮችን መፍታትና አመቺ ሁኔታ መዘርጋት እንደሚያስፈልግ ቻሩ አስረድቷል። በጋዛ የሚገኙ 21 ሆስፒታሎች ከአገልግሎት ውጪ መሆናቸው የጋዛ ባለስልጣናት አስታወቁ። ባለስልጣናቱ እንዳሉት የእስራኤል ጋዛው ጦርነት ከተጀመረ አንስቶ በትንሹ 110 የጤና ማዕከላት አገልግሎት መስጠት አቆሟል። በዚሁ በጋዛ በእስራኤል በተፈጸመው ጥቃቶች 287 የህክምና ባለሙያዎች ለልፈት መዳረጋቸውንም ነው ያስታወቁት። የእስራኤል ሐማስ ጦርነት ከተጀመረ ወዲህ በጋዛ ከ17,170 በላይ ሰዎች መገደላቸውን መረጃዎች ይጠቁማሉ። ሐማስ በእስራኤል ላይ በፈጸመው ጥቃት ደግሞ 1,200 ሰዎች ህይወት ማለፉ ይታወሳል። በጋዛ ያለው ሰብአዊ ቀውስ አሳሳቢ ደረጃ ላይ መድረሱ የተነገረ ሲሆን የተባበሩት መንግስታት ድርጅት ጸጥታው ምክር ቤት በጋዛ አስቸኳይ የተኩስ አቁም እንዲደረግ ለመጠየቅ የሚያስችል ውሳኔ ለማሳለፍ ዛሬ ድምጽ ይሰጣል ተብሎ ይጠበቃል። ዘገባው የአልጀዚራ ነው። ተመልካቾቻችን ለሰዓቱ ያላችሁን መረጃዎች እነዚህ ናቸው። ከኛ ጋር ስለምትሆኑ እናመሰግናለን። መልካም ጊዜ። ኢቲቪ አመሻሽን እየተከታተላችሁ ትገኛላችሁ። የተወደዳችሁ በቀጥታ በቴሌቪዥን መስኮቶቻችሁ ለምትመለከቱን እጅግ አድርገን እናመሰግናለን። ከዛ ባሻገር ኢቢሲ ወይም ደግሞ በኢትዮጵያ ብሮድካስቲንግ ኮርፖሬሽን የፌስቡክ የቀጥታ ገጽ ልታገኙን ትችላላችሁ። አሊያም አረፍ ብለን ነው የምናያችሁ ካላችሁ በዩቱብ ገጻችን ወደ እናንተ የምታገኙን ነው የሚሆነው ማለት ነው። ወደ እናንተ መድረሳችን እንቀጥላለን። የባለፈው ሳምንት የተለያዩ እንደ ሀገር በዓለም አቀፍ ደረጃም ትልልቅ የሚባሉ አበይት ክንውኖች የተከወኑበት ሂደት ነበረ። እነዚህ ምንድን ናቸው? በተለይ ወጣ ያሉት ደግሞ እና ልናስታውሳቸው የተገቡ ርዕሰ ጉዳዮች ምንድን ናቸው ስንል እንዳስሳለን። የመጀመሪያ መዳረሻችን የምናደርገው በተባበሩት አረብ ኤምሬትስ ዱባይ የተካሄደውን የኮፕ 28 ወይም ደግሞ በተባበሩት መንግስታት ድርጅት የሚካሄደውን የአየር ንብረት ለውጥ ጉባኤን የተመለከተ መረጃ ነው። ባለፈው ሳምንት ነው የተጀመረው። ሁለተኛ ሳምንቱን ይዟል ይህ ጉባኤ ማለት ነው። በዚህ ጉባኤ ኢትዮጵያ ሰፋ ባለመልኩ የተሳተፈችበት ትልቅ ውጤትም የተገኘበት ጉባኤ ነው። ጉባኤው በዓለም አቀፍ ደረጃ የተባበሩት መንግስታት ድርጅት ያስተዳድረው እንጂ ወይም ደግሞ ያዘጋጀው እንጂ ትልቅ የሚባሉ የዓለም ሀገራት በአየር ንብረት ለውጥ ላይ ምን አይነት ሂደቶችን መከወን ይገባቸዋል የሚለው ጉዳይ ላይ ሰብሰብ ብሎ የሚመክሩበት ነው። ከዛ ባሻገር ከፋይናንስ ጋር በተገናኘም በሰፊው የፋይናንስ ድጋፍ በተለይም ለአየር ንብረት ለውጥ አስተዋጽኦ እያደረጉ ያሉ በበጎ መልኩ አስተዋጽኦ የሚያደርጉ ሀገራት የፋይናንስ ድጋፍ እንዲያገኙ የሚደረግበት ጭምር ነው። የፖሊሲዎች ማሻሻያ እንዲደረጉም ግፊቶች የሚደረግበት ነው። 1.5 የዓለም ሙቀት በዲግሪ ሴልሺየስም ፓሪስ ላይ የተደረሰው ስምምነት ተግባራዊ እንዲሆን የሚደረጉ ጥረቶችም እውን እንዲሆኑ ግፊት ጫናዎች የሚደረግበት ነው ማለት ነው። በዚህ ጉባኤ ላይ እንግዲህ ኢትዮጵያ ስትሳተፍ በተለየ መልኩ በዘንድሮ ፓቪሊዮን ወይም ደግሞ ኢትዮጵያ እየሰራች ያለቻቸውን የአረንጓዴ አሻራ መርሃ ግብር በሰፊው የሚያስተዋውቁ ፓቪሊዮን ወይም ደግሞ አውደ ርዕይ ክፍት አድርጋለች።
አውደሪ በበርካታ የሀገራት መሪዎች እንዲሁም ደግሞ በበርካታ የተቋማት ኃላፊዎች ጭምር የተጎበኘ ነበር። እንደምሳሌ ብናነሳ የተባበሩት አረብ ኤሚሬቶች መሪ ሼህ መሐመድ ቢን ዛይድ አል ናህያን፣ የቀድሞ የእንግሊዝ ጠቅላይ ሚኒስትር የነበሩት ቶኒ ብሌርን፣ የኩባው ፕሬዝዳንት ሚጉዌል ዲኒያስ ካናልን፣ የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁና ሌሎች በርካታ የዓለም አቀፍ ተቋማት መሪዎች የጎበኙት ነው። ትልቅ የሚባል ውጤት ያመጣ ከዛም ባሻገር ደግሞ ምላሻቸውም እነሱ የሰጧቸው አስተያየቶችም ይበል የሚያበረታታ ነው። ኢትዮጵያ ከንግግር ባለፈ ውጤታማ የሆነ በተግባር ያሳየችበት ትልቅ ተሞክሮ በአፍሪካም የተለየ ስለመሆኑ የተነሳበት ነው። ኮፕ 28 ላይ የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም ጠንካራ የሆነ መልእክት ያስተላለፉበት ነው። በተለይ የቡድን 20 ሀገራት በተለየ መልኩ ጥረት እንዲያደርጉ ለማድረግ የእዳ ሽግሽጋቸውን ጊዜ ማራዘም፣ የእዳ ናቸውን ወደታቸው የማውረድ ስራዎች መስራት መቻል አለባቸው፣ ለዛ ቁርጠኛ ሊሆኑ ይገባል ቡድን 20 የመሰሉ ሀገራት በሚል ጠንካራ መልእክት ያስተላለፉበት ነው። በጥቅሉ ስንመለከተው እንግዲህ በተለይ የዚህ የኮፕ 28 ወይም ደግሞ የተባበሩት መንግስታት የአየር ንብረት ለውጥ ጉባኤ ሲከወን ማለት ነው ኢትዮጵያ በዋናነት ባለብዙ ወገንና በርካታ የሁለትዮሽ ግንኙነት የከወነችበት ከዛም ባሻገር የፋይናንስ ስምምነቶችንም የፈጸመችበት በዲፕሎማሲ ደረጃ ትልቅ ውጤት ያገኘችበት ጉባኤ ሆኖ አልፏል። ሁለተኛ ሳምንቱን ይዞ እንግዲህ አሁንም ጉባኤው መከወን ላይ ነው የሚገኘው። ሌላኛው ባሳለፍነው ሳምንት ከነበሩት ጉዳዮች ሌላኛው ትልቁን ሽፋን ያገኘው የዚህ የዓለም የኤች አይ ቪ ኤድስ ቀን ስፋት ተታስቦ ውሎ ነበረ። የተለያዩ ርዕሰ ጉዳዮች ተነስተዋል። በተለይ አከባበሩ ላይ ብቻ ሳይሆን የወጡ የነበሩት አሃዛዊ መረጃዎች ብዙዎቹን ነቃ ብለን እንድናስብጓል ትንሽ መዘናጋት ነገር ይታያል። በተለይ በወጣ መረጃ መሰረት የኤች አይ ቪ ስርጭት በኢትዮጵያ ከአንድ በመቶ በታች ዝቅ ቢልም የስርጭት ምጣኔ ግን እጅግ በጣም አሳሳቢ ሆኗል። ከከተሞች ከተሞች ከክልሎች ክልሎች ስርጭቱ በጣም እየተስፋፋ ይገኛል። በሀገር አቀፍ ደረጃ የስርጭት ምጣኔውም 0.91% ሲሆን ከ610,000 በስሌ ስናሰሳው ከ610,350 በላይ የሚሆኑት ከኤች አይ ቪ ኤድስ ጋር የሚኖሩ ናቸው። በዚህ ውስጥ ደግሞ 8257 በየአመቱ አዳዲስ የሚያዙ ናቸው ማለት ነው። 11,000 ያህል ሰዎች ደግሞ በየአመቱ በኤች አይ ቪ ኤድስ ምክንያት ህይወታቸውን ያጣሉ። በእድሜ ክልል ስንመለከት ከ20 እስከ 25 ዓመት ያሉ እድሜ ክልል ውስጥ ነው በጣም ተጋላጭነቱ ከፍ የሚል። ምንድን ነው እንዲህ እንድንዘናጋና እንደ ፕሪቫለንስ ወይም ምንድን ነው ስርጭቱን ከፍ እንዲል ያደረገው ስንል ገዳይነቱ አብቅቷል የሚል አመለካከት በጣም ሰርጿል። የዚህ የማስገንዘቡም ግንዛቤ የማስጨበጡም ነገር ላይ ትንሽ የመቀዛቀስ ነገር አለ። ስለዚህ ሞት በመቀነሱ የሚሞት ቁጥር ያው ማራዘሚያውም አለ ራስን የመጠበቁም ነገር ስላለ የገዳይነቱ ነገር ቀንሷል። ይሄ ነገር ግን በቃ አይገልም ወይም ደግሞ በሽታው ያን ያህል ጎጂ አይደለም የሚል አስተሳሰብ ትውልድ ላይ እንዲሰርጽ አድርጓል የሚል ነገር ጥናቶች ወጥተዋል። በስርጭት መጠን ስንመለከት የትኛው አካባቢዎች ላይ የትኛው ስራ ባህሪ ላይ ስራ ጸባይ ላይ የሚንጸባረቀው ብንል አንደኛው በጣም ተሰራጭቶ ያለው የቀን ሰራተኞች ላይ ነው። እንደዚሁም ሴተኛ ዳሪዎች ላይ ነው። ረጅም ርቀት አሽከርካሪዎች ላይ ነው። ከዛም ባሻገር አደንዛዥ እጽ የሚጠቀሙ ወጣቶች ላይ ኤች አይ ቪ ስርጭት ጎልቶ ይታያል። አሁንም ገዳይነቱ ይቀንስ እንጂ የሚሞት ቁጥር ይቀንስ እንጂ ስርጭቱ እጅግ አስጊ በሆነ ሁኔታ እየተስፋፋ ነው። የሁሉንም ርብርብ እንደሚጠይቅም በዚሁ በዓል ላይ በስፋት የተነሳበት ጉዳይ ነበር። አዎ እንግዲህ ያሉ ሂደቶች እናስታውሳለን። ቀደም ባሉ ዓመታት በርካታ የግንዛቤ ማስጨበጫ ስራዎች ሲሰሩ እንደነበር ይታወቃል። አሁን ላይ ላላ ያሉ ጉዳዮች መጠናከር እንደሚገባቸው በደንብ የተመላከተበትም ነበረ። ወደ ሌላኛው ጉዳያችን እንለፍ። ከሳምንቱ አበይት ጉዳይ ካላቸውና ከመረጥናቸው ርዕሰ ጉዳዮች ውስጥ በትናንትናው ዕለት የተካሄደው ኛው የጸረ ሙስና ቀን የማጠቃለያ መርሃ ግብር ወይም ደግሞ ይህንን ሂደት በተለያየ መልኩ የጸረ ሙስና ቀንን ለማክበር የተደረጉ ኢቨንቶች ወይም ደግሞ ዝግጅቶች በተለያየ መልኩ ሲከወኑ ነበር በሀገሪቱ። ይህንን የማጠቃለያ መድረክ በትናንትናው ዕለት ተካሂዷል። ይህ መድረክ ሙስና ጠላት በመሆኑ ያንን በህብረት መታገል ይገባል የሚል ላይ በስፋት ትኩረት ያደረገ ነው። ይህ መልእክት ነበር የተላለፈበት። እንግዲህ ለበርካታ ቀናቶች እንደተባለው ዝግጅቶቹ ሲከወኑ ነበር። በትናንትናው የማጠቃለያ ስነስርዓት ላይ ሙስናን በመታገል ረገድ ትልቅ የሚባል እምርታን ያሳዩ ወይም ደግሞ ውጤት ያመጡ ከዛ ባሻገር የበኩላቸውን ለጸረ ሙስና ትግሉ ያበረከቱ አካላት እውቅናና ምስጋና የተቸራቸውም ነበረ። እንግዲህ እንደሚታወቀው የሀገራትን ኢኮኖሚ በመጎተት ረገድ ሙስና ትልቅ የሆነ ምክንያት ይሆናል ወይም ደግሞ አስተዋጽኦ አለው። ስለዚህ ሙስናን መከላከል የሀገርን ኢኮኖሚ ከመታደግ ጋር የሚገናኝ ነው። ያም ብቻም አይደለም፣ እንግዲህ ማህበረሰብ በተለያየ መልኩ ከብልሹ አሰራር ጋር በተገናኘ በየቀኑ የአገልግሎት አሰጣጥ ጋር የሚገናኙ ችግሮች የሚነሱባቸው ሂደቶችን ማስተካከል ማህበረሰቡ በዲሞክራሲያዊ
ስርዓቱን እንዲያምን ለማድረግ ትልቅ የሆነ አቅም ይፈጥራል። ስለዚህ እነዚህ ነገሮች ማስተካከል እንደሚገባ የታየበት ነው። ኢትዮጵያ እንደ ሙስናን በመከላከል ረገድ ኮሚቴ አቋቁማለች። ቀደም ሲል ለመርዳት የሚያስችል በተለይም የዚህ ብሔራዊ ኮሚቴ በማቋቋም ስራዎችን ስታከናውን እንደነበረ ይታወቃል። ይህ ትልቅ የሆነ የሚባል ምርታ ስለማምጣቱ ተነስተዋል። በተለይ በሙስና ላይ የተሳተፉ አካላት መቅጣት ላይ በመቶዎች የሚቆጠሩ ከዚህ ጋር በተገናኘ አስፈላጊውን የሆነ የህግ እርምጃ ስለመወሰዳቸው ተነስተዋል። ከዛ ባሻገር ግንዛቤ በመፍጠር ረገድም ተጨማሪ ስራዎች ስለመከናወናቸውና የሀገርና የመንግስትን እንዲሁም ደግሞ የህዝብን ገንዘብ በተለይ በማዳን ረገድ የተሰሩ ስራዎች ስለመኖራቸውም እንደዚሁ የተመለከተበት ነው። ነገር ግን ሙስናን በመታገል ረገድ መንግስት ወይም ደግሞ አንድ የተቋቋመ ብሔራዊ ኮሚቴ ብቻውን ሊያከናውን የሚችለው ነገር እንደሌለ የተመለከተበት ነበር የማጠቃለያ ስነ ስርዓቱ ማለት ነው። በዋናነት ማህበረሰቡ ለዚህ ትልቅ እገዛ እንዲያደርግ የተጠየቀበት ጭምር ነበር። በመጠቆም በማጋለጥ ጭምር ማህበረሰቡ ኃላፊነቱን እንዲወጣና ከሙስና ይጸዳ የአገልግሎት አሰጣጥ እንዲሰፍን በማድረግ ረገድ ኃላፊነቱን ሊወጣ ይገባል የሚሉ ጥያቄዎች በስፋት የተነሱበት ነበር። አዎ፣ በተለይ አሁን በጣም በሙስና ግንባር ቀደም ስማቸው ሲነሳ የነበረው ተቋማት ትናንትና በጣም አሰራራቸውን አሻሽለው ለሽልማት የበቁትን ስንመለከት ዲጂታል ሶሉሽንስ በጣም ትልቅ መፍትሄ ይሆናል። በተለይ በግዢ ስርዓታቸው ላይ ይሄ ኢፕሮኩመንት አነስ ሲስተም መጠቀማቸው ዲጂታል በማድረጋቸው ማንንም ከማንንም ጋር ንክኪ እንዳይኖርና ዲጂታል ያንዳንዱ ነገር እንዲያልፍ ማድረጉ ያንዳንዱ የግዢ ሂደት የት እንደደረሰች የሚያሳይ መሆኑ አብዛኛው ነገር ከሙስና እንዲላቀቁና ተጠያቂነት ግልጽነት እንዲኖር በማድረግ ረገድ ዲጂታል ሶሉሽንስ በጣም መፍትሄ ይሆነ ነው። በነገር ላይ እዚሁ ላይ ገቢዎች ሚኒስቴር ለምሳሌ ጉምሩክ ኮሚሽን ብንመለከት ዲጂታል ብዙ ነገሮቻቸውን ዲጂታል ያደርጉ ነው። እዛ አካባቢ ነበር ሌላ ኮንስትራክሽን ነው። እነሱ ነገሮች ዲጂታል ይሆን በመጥ ቁጥር ይሄ ተጋላጭነቱ ከሰው ጋር ንክኪው እየቀነሰ ሲመጣ በጣም በጉልህ ለውጥ እየታየና ትኬት ትናንትና ለመሸለም መክቷል። አዎ፣ አንድ የዘነጋውትን ነገር ማስተዋወስ ከያንተ ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ከምስጋና ነው ቀና ካገኙት አካላት ውስጥ የተካተተበት ነው። እንደሚታወቀው የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሁሉም ቻናሎቹ በሚባል ደረጃ ከሙስና ጋር የተገናኙ መረጃዎችን በስፋት የሚያደርስ ተቋም ነው። ያን ብቻ አይደለም፣ ብሎሹ አሰራሮችን እንዲጋለጡ በማድረግ በትክክል አይናችንን መሰል ፕሮግራሞችን አስተዋጽኦ እንዲያደርጉ በማድረግ ትልቅ የሆነ አስተዋጽኦ እያደረገ ነው። ማድረጉንም ይቀጥላል። ከዚህ በኋላ ያሉ ብልሹ አሰራሮችንም ለማህበረሰቡ በማጋ ለጭምር የሚሰራቸው በርካታ ስራዎችን በቀጣይነት ወደ ማህበረሰቡ የሚደርሱ ይሆናል። ሌላኛው ጉዳይ በዚህ ሳምንት ከተከወኑት መካከል የበጎ ፈቃድ መጀመር ነበር። የአዲስ አበባ የበጎ ፈቃድ ማስጀመሪያ ስነ ስርዓት ተካሂዶ ነበር። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አበበ ነበር ይሄን መርሃ ግብር ያስጀመሩት። የአዲስ አበባ በጎ ፈቃደኞች ማስተባበሪያ ኮሚሽን ነበር ፕሮግራሙ ወይም መርሃ ግብሩን ያስጀመረው። በጎ ፈቃደኞችን በማሰባሰብ 1,000,000 የሚሆኑ የአዲስ አበባ በጎ ወጣት ፈቃደኞች በተለያዩ ስራ መስኮች ላይ ይሰማራሉ፣ ማህበረሰቡን በነጻ ያገለግላሉ ማለት ነው። ይህ በገንዘብ ሲሰላ እጅግ በጣም ብዙ የመንግስት ወጪን የሚያስቀር ነው። የቤት እድሳት አለ፣ ግሪን ሌጋሲ ላይ ይሰራሉ፣ ህክምና ላይ ይሰራሉ፣ ትምህርት ላይ ይሰራሉ፣ የመንገድ ደህንነት ላይ ይሰራሉ። ብዙ ጊዜ ክረምት ላይ ነበረ በጎ ፈቃድም አሁን ፖሊሲ ወጥቶለት ማዕቀፍ ተዘጋጅቶለት ስራዎች እየሰሩ ይገኛሉ። የመጡት ለውጥ የማይችሉትን ትልልቅ ወጪዎችን በማስቀረት ረገድ የበጎ ፈቃድ ስራ ትልቅ በአብነትነት ተወስዷል። አሁን ደግሞ በዚህ በበጋ ላይ ደግሞ 1,000,000 ወጣቶች አዲስ አበባ ላይ ተሰማርተው የተለያዩ ስራዎችን ይሰራሉ፣ ትልቁን ሸክም ያቃላሉ ተብሎ ታስቧል። አንደኛው ጉዳይ ይሄ ነበር የበጎ ፈቃድ። እንግዲህ በሳምንቱ የተከወኑ በወፍ በረር ነው ያደረስናቸው የተለያዩ ርዕሰ ጉዳዮች ተከውኗል። ከእነዚህ ውስጥ ደግሞ መለስ ብለን ብንመለከታቸው የተሻሉ ይሆናሉ ያልናቸውና የመረጥናቸውን ወደ እናንተ ያደረስኑ። ከዚህ ውስጥ ደግሞ አንዱ ላይ ብቻ ትኩረት እናደርግ። በተለይ የኮፕ 28 ጉባኤ ላይ እንግዲህ በዚህ ሳምንት ካነሳንላችሁና እየተከናወነ ያለ ጉባኤ ነው እየተካሄደ ያለ ነው። የኢትዮጵያ አየር ንብረትን ለመከላከል ከእቅድ ባለፈ ተጨባጭ ውጤት ያመጣችበትና ይህንንም ለዓለም ማህበረሰብ ያሳየችበት ስለመሆኑም በኮፕ 28 ወይም በኮፕ 28 ጉባኤ ላይ የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት አንደኛው ተጠቃሽ ነው። 28ኛው የተባበሩት መንግስታት የአየር ንብረት ለውጥ ጉባኤ በተባበሩት አረብ ኤምሬቶች አዘጋጅነት በዱባይ መካሄድ የጀመረ ባሳለፍነው ሳምንት ነበረ፣ እስካሁንም በመካሄድ ላይ ይገኛል። መልስ አሚ የዚህን ዝርዝር አሰናድቷል። የተባበሩት መንግስታት ድርጅት 28ኛው የአየር ንብረት ለውጥ ጉባኤ ኮፕ 28 የተባበሩት አረብ ኤምሬቶች አዘጋጅነት በዱባይ በመካሄድ ላይ ይገኛል። የተለያዩ ሀገራት መሪዎች፣ በአየር ንብረት ለውጥ ዙሪያ የሚሰሩ ተቋማትና ባለድርሻ አካላትም በጉባኤው በመሳተፍ ላይ ይገኛሉ። በጉባኤው እየተሳተፈች የምትገኘው ኢትዮጵያም በአየር ንብረት ለውጥ እየደረሰ ያለውን ተጽዕኖ ለመመከት ከእቅድ የዘለለ ተጨባጭ ተግባራትን እያከናወነች መሆኑን ጠቅላይ ሚኒስትር አብይ
አህመድ ተናግረዋል። Excellencies, heads of state and government. የተከበራችሁ የዓለም ሀገራት መሪዎችና የኮፕ 28 ተሳታፊ ክብር እንግዶች፣ አፍሪካ የአየር ንብረት ለውጥን ለመዋጋት ሁነኛ ተባባሪ ብትሆንም ችግር የበርካታ የአፍሪካ ዜጎችን ሕይወት ዘይቤ በማዛባት ችግር ውስጥ ዘፍቋቸዋል። ኢትዮጵያም የዚህ ገፈት ቀማሽ በመሆኗ ችግሩን ለመቀነስ ላለፉት 5 ዓመታት 130 ሺህ የችግኝ ማፍያ ጣቢያዎችን በማቋቋም በየዓመቱ በሚሊዮን የሚቆጠሩ ዜጎችን ችግኝ ስታስተክል ቆይታለች። በዚህም የበካይ ጋዝ ቅነሳ፣ የብዝሃ ሕይወት ጥበቃና የስራ ዕድል ፈጠራ እንዲሁም የቱሪዝም ዘርፏን ለማነቃቃት ሞታል። ከዚህ ቆሜ ይህንን ስናገር በኩራት ነው። ይህ የአየር ንብረት ለውጥ ንቅናቄ በእኛ ሀገራችን 32.5 ቢሊዮን ችግኝ ለመትከል አስችሎናል። ይህም በቀጣይ በፈረንጆቹ 26 50 ቢሊዮን ለመትከል ተልመናል። ይህንን ተግባራዊ አድርገን ስናጠናቅቅ በአፍሪካ ትልቁ የመልሶ ደን ልማት ይሆናል። ጠቅላይ ሚኒስትሩ አክለውም የአየር ንብረት ለውጡን ለመከላከል የሚያግዙ የአረንጓዴ ልማት ስራዎችን ኢትዮጵያ በትኩረት እየሰራች እንደምትገኝ በጉባኤው ላይ አብራርተዋል። We believe that climate የአየር ንብረት ለውጥን ለመዋጋት በዘርጋኑ የአረንጓዴ ልማት በመስኖ ቴክኖሎጂ የብሔራዊ ስንዴ ምርት ፕሮጀክት በአፍሪካ ትልቁ የስንዴ አምራች ለመሆን ችለናል። ይህም ከስንዴ እርዳታ ጥገኝነት ከውጪ ከማስገባት አላቆናል፣ ላኪ እንድንሆንም አስችሎናል። ከዚህም በተጨማሪ ምግብ ተኮር የሆኑ ፕሮጀክቶች በመቅረጽ በተለይ በሌማት ትሩፋት በርካታ ውጤቶችን ማግኘት ችለናል። ከምንም በላይ በታዳሽ ኃይሎች ዘርፍ ኢንቨስት በማድረግ ጠቀሜታው አዋጭ እንደሆነ ተመልክተናል። በዚሁ ታዳሽ ኃይል ዘርፍ ኢትዮጵያ ከ60 ሺህ ሜጋዋት በላይ ንጹህ ኃይል ከውሃ ከንፋስና ከከርሰ ምድር ማመንጨት አቅም እንዳላት ታውቀናል። ይህንንም በፈረንጆቹ 2030 ሙሉ ለሙሉ መጠቀም ከቻለን ሙሉ የሀገራችን ዜጋ ኤሌክትሪክ ኃይል እንዲያገኝ ያስችለናል። ኢንዱስትሪዎቻችንም ከብክለት ነፃ እንዲሆኑ ያደርጋቸዋል። በዚሁ ታዳሽ ኃይል ዘርፍ ኢትዮጵያ በትራንስፖርቱ ዘርፍ የኤሌክትሪክ ኃይልን በማስተዋወቅ ወደ ስራ ገብታለች። እኔም የፓሪሱን ስምምነት ተግባራዊ ለማድረግ በአየር ንብረት ለውጥ መፍትሄ የአየር ንብረት ፋይናንስ ክፍተትን በአግባቡ ለመሙላት ሁሉም የበኩሉን እንዲወጣ ጥሪን አቀርባለሁ። በዘርፉ ኢትዮጵያ እያከናወነች ያለችውን ተግባራት የሚያሳይ የአረንጓዴ አሻራ መካነ ርዕይ ለሌሎች ዓለም ሀገራት በምሳሌነት የሚጠቀስ መሆኑንም ተመላክቷል። ከአረንጓዴ አሻራ አንጻር ወደ 36 ዝርያዎች አሉ። እዚህ ውስጥ 36 አገር በቀል ዝርያዎች ኢትዮጵያ ውስጥ የሚበቅሉትን እዚህ ያሳይተናል። ከዛ ባለፈ ኢትዮጵያ ውስጥ እየተሰሩ ያሉትን በአጠቃላይ ለዚህ ለግሪን ኢኮኖሚ የአረንጓዴ ኢኮኖሚ ለመገንባት እያደረግን ያለነውን ነገር በሙሉ የሚያሳዩ ናቸው እዚህ ፓቪሊዮን ውስጥ ያሉት። ከዚህ አንጻር በእኔ እይታ እስካሁን ካሉ ኮፖች እና ከተደረጉ ስብሰባዎች በተሻለ ፓቪሊዮን ላይ ያደረግነው ዝግጅት እዚህ ጋ ያመጣናቸው ልምዶች በሙሉ ልምድ ከማስተላለፍም አልፎ የኢትዮጵያን ያለችበትን የኢኮኖሚ ሽግግር ያለችበትን የስርዓተ ምግብ ሽግግር ሙሉ በሙሉ የሚያሳይና ትልቅ የገጽታ ግንባታ እና ትልቅ የዲፕሎማሲ አቅም የሚሆን ዝግጅት ነው የተደረገው። አሁን የግሪን ሌጋሲ ኢትዮጵያ የጀመረችው ዋናው ለሌላው አገሮች ምሳሌ የሚሆነው ለጅኑም ለሌላው በራሳቸው ጥረት በህዝቡ ጥረት ከ30 ቢሊዮን በላይ ዛፍ መትከል አንዱ ተጨባጭ፣ ሌሎች ከወርልድ ባንክ ገንዘብ ሳትለምን ከሌሎች ሀገሮች ገንዘብ ሳትለምን በራስ ጥረት በህዝብ ጥረት በመሪዎች አስተባባሪነት የተገኘው ነገር ይሄ ትልቅ ነገር ነው። ይሄን ለሌሎች ለሪጅኑ ሀገሮችም ለማስተላለፍ እንግዲህ ኢትዮጵያ ዛፎችን እየወሰደች ለሪጅኑ ሰዎችም ለሪጅኑ አገሮችም እያከፋፈለች ነበር። ሲምቦሊክ ሲግኒፊካንሱ በጣም ትልቅ ነው። ኢትዮጵያ በጉባኤው ከመሳተፍ ጎን ለጎንም በተለያዩ ዘርፎች በጋራ ለመስራት የሚያስችላትን ስምምነቶችና የሁለትዮሽ ውይይቶችን ከተለያዩ ሀገራትና ዓለም አቀፍ ተቋማት ጋር አድርጋለች። ኢቲቪ አመሻሻችን ላይ ትገኛላችሁ የተወዳችሁ ተመልካቾቻችን። ገና ምዕራፍ አንድ ላይ ነው በነገራችን ላይ ያለነው። ተከታታይ ሁለት ምዕራፎች ይቀሩናል። በርካታ ጉዳዮችን እያነሳን አብረን ገና አልተነካ ምንም ነገር በርካታ ጉዳዮች አሉና፣ ለማንኛውም አሁን ደግሞ ማህበራዊ ትስስር ገጾችን ነው የምንቃኘው። የተለያዩ ርዕሰ ጉዳዮች ሲንሸራሸሩ ነበረ። ምን ጉዳዮች ትኩረት ሳቡ የሚለውን የምናይበት ነው። እውነት ነው። ለዛ ደግሞ ባልደረባችን ሰለሞን ከበደ እዚህ ስቱዲዮችን
ተገኝቷል እጅ ከምን ልንል ነው በርከት ያለ ጉዳይ ሳትሰንቃቀርም የዛሬ ሳምንቱ በርከት ያለ መረጃዎች ሲንሸራሽ ነበር ከነዛ ውስጥ እንግዲህ መረርጠን ይዘን ተገኝተናል በኢቲቪ አምሻሽ ላይ ከሀገር ውስጥ ለመጀመሪያ የያዝነው ጉዳይ የሐረሪ የሸዋል ኢድ እንግዲህ በሐረሪ ብቻ የሚከበር ለየት ያለ የኢድ አከባበር አለና በቅርቡ እንግዲህ በዩኔስኮ ተመዝግቧል ከማይዳሰሱ ቅርሶቻችን መካከል አምስተኛው ነው ተመዝግቧል ይሄን ተከትሎም እንግዲህ ሰዎች የሸዋል ኢድን የሚገልጹ በርከት ያሉ ፎቶዎችን ሲያጋሩ ተመልክተናል ከዛም ባለፈ ደግሞ እንግዲህ ኢትዮጵያ ከዚህ በፊትም የሚዳሰሱ የማይዳሰሱ ቅርሶችን በማስመዝገብ ረገድ የተሻለ ስኬቶችን እያስመዘገበች ትገኛለችና የሸዋል ኢድን ማስመዝገቧ እንግዲህ ከቱሪዝሙ አንጻር ጥሩ መነቃቃትን ይፈጥራል የሚለው መረጃ በሳምንት በስፋት سنመለከተው ነበር ሐረሪ እንደ ከተማ ራሱ ሁለተኛ የማይዳሰስ ቅርስነቱ ነው እንግዲህ ያስመዘገበችው ይሄም እንግዲህ ከተማዋ ላይ ያደርጋታል ከዚህ በፊት ከተማዋ እንደ ከተማ የሰላም ከተማ ተብላ ተመዝግባ እንደነበርና አስተውሳለን አሁን ላይ ደግሞ የሸዋል ኢድ እንግዲህ በዩኔስኮ መመዝገቡ ለከተማዋም የቱሪስት መነቃቃት የበለጠ አስተዋጽኦ እንደሚኖረው ተነግሯል ሰዎችም በማህበራዊ ትስስር ገጻቸው የተለያዩ መረጃዎችን ሲያጋሩ ተመልክተናል የሀገር ውስጥ አንደኛው ጉዳይ ይሄ ነው ወደ ባህር ማዶ ሻገር ስንል ፕሬዝዳንት ቭላድሚር ፑቲንን እናገኛለን ፑቲን እንግዲህ አሁንም በስልጣን ይቀጥላሉ ይያሉ ይመስላል በተለይም ከሳታት በፊት ይወጣ አንድ መረጃ የተመለከትኩ ነበር 71 አመታቸው ላይ ነው የሚገኙት እኚህ ፕሬዝዳንት በቀጣዩ የሩሲያ ምርጫ ላይ እንደሚሳተፉና ምናልባትም በስልጣናቸው ሊቀጥሉ እንደሚችሉ ተሰምቷል እንግዲህ ፑቲን እንዴት ነው ወደፊትም ከስልጣናቸው ይለቃሉ አይለቁም የሚለው ጉዳይ ብዙዎች ያነሱታል በተለይም አሁን ላይ ምናልባት አንባገነንበት ይታይባቸዋል ተብሎ በመራባውያን ዘንድ ከሚወገዙ መሪዎች መካከል ናቸውና ይህ እንግዲህ እንደቶቹን ዜናዎች የበለጠ እንድንሰማቸው ያደርግም ይችላል ነው ዜናው የተነገረበት መንገድ በርግጥ ለየት ይላል ከህዝቡ ጥያቄ እንደቀረበ ነው የተሰማው ፕሬዝዳንት ፑቲን በፕሬዝዳንትነታቸው እንዲቀጥሉ ከ2000 ዓመተ ምህረት ጀምሮ ከፈረንጆቹ በፕሬዝዳንትነት ላይ ይገኛሉ ከ2008 እስከ 2012 በጠቅላይ ሚኒስትርነት አገልግለዋል አገራቸውን ከዛ ጊዜ በኋላ ደግሞ ከ2012 ጀምሮ አሁንም ፕሬዝዳንት እንደሆኑ ቆይተዋል ምናልባትም በቀጣይ በፕሬዝዳንትነታቸው እንደሚቀጥሉ የተሰማው እንግዲህ በጦርነቱ ላይ የተሳተፉ የሚገኙ ጀግኖቻቸውን ሽልማት በሰጡበት ከሳታት በፊት በተደረገ ሁነት ላይ ነበር እንግዲህ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ናቸው ይሄንን ጉዳይ በስፋት ማብራሪያ የሰጡበት ለጋዜጠኞች ተብሏል ስለዚህ ፑቲንን እንግዲህ ከሰባ አመታቸው በኋላ ለቀጣዮቹ አመታት በፕሬዝዳንትነታቸው ልንመለከታቸው እንችላለን ተብሎ ይሄኛው አይደሉም ይሏቸዋል በርካቶች ጠንካራ ናቸው ይሏቸው ይበዛሉ ፊዚካሊ ሜንታሊ በትክክል እንደ መሪ የሚያደርጓቸው ጉዳዮች ብዙ ሰዎችም ይገምታሉ ይላል አሰብም 81 አመታቸው ነው በጣም በፊት ለፊት ስንመለከታቸው አንዳንድ የሚያደርጓቸው ሃይቁ ውስጥ ሲዋኙ ተመልክተናል ፈረስ ሲጋልቡ እንደዚህ የመሳሰሉ ነገሮችን በጁዶም ደግሞ ጥቁር ቀበቶ እንዳላቸው ይታወቃልና ፕሬዝዳንቱ ከድሚያቸው አንጻር የሚያደርጓቸው እንቅስቃሴዎች ድብራሱ ይጋልባሉ Yes, I saw the photo. ሴኩሪቲያቸውን ለመጠበቅ ደህንነታቸውን ለመጠበቅ የሚሄዱባቸው ነገሮችም እንደዚሁ ፕሬዝዳንቱን መነጋገር ያደርጓቸዋል እስካሁን መልእክቶችም ይቀርቡላቸው በወረቀት ብቻ ነው ይባላልና ከኤሌክትሮኒክስ ነገሮች ጋር አሱ ያላቸው ርቀት አሁን ላይ ዘመኑ እንግዲህ ለሳይበር አታክም የሳይበር ጥቃትም ክፍት ነውና ከዚህ ጋር ተያይዞ ራሳቸውን የሚጠብቁበት መንገድ ፕሬዝዳንቱ ብዙ መነጋገሪያ ነው ፑቲንን ካነሳ ብዙ ማለት እንችላለንና አነጋጋሪ ፕሬዝዳንት ናቸው እንግዲህ በቀጣዮቹ አመታት በፕሬዝዳንትነታቸው እንመለከታቸው እንችላለን የሚለው ጉዳይ ከሳታት በፊት መነጋገሪያ ሆኖ ተመጣጣኝ መሳቅ ማዘናቸው ማይታወቁ መሪኩ ፊታቸው ላይ ምንም አይነት አንቻውን የደቡብ ቅድም ገርሞሽ አው በጣም እኛ ያምባሳን ጋር ለማለ ብሩ እኛዎቹ አባቶች እኛ አይ አንዳንዴ መረጋጋት የሚጠይቁ ነገሮች ከሆኑ ያው ና ፎቶግራፍ በስነስርዓት አዶቤ ሊሆን ይችላል እና አይ አላክ ግን አስ ኦብቪየስ ማለት ይወጣ አላምደው እንትን ይላል አነጋጋሪ ፕሬዝዳንት ናቸው እንግዲህ ይሄኛው ጉዳይ ነበር ወደ አልቤኒያ ንሻገርና ደግሞ ቀጣዩ መረጃ እንመልከት በፓርላማዎች ውስጥ በተለያዩ ሀገራት ፓርላማዎች ውስጥ የሚገርሙ ነገሮችን እንመለከታለን አይደል ከዚህ በፊት በተለይ በአፍሪካ ውስጥ ድብድቦች ሳይቀር ተመልክተናል የደቡብ አፍሪካ ፓርላማ በየጊዜው እንደተበጠበጠ ነው አልቤኒያ ውስጥ እግር ኳስ ሜዳዎች ከዚህ በፊት አይታችሁ ታውቃላችሁ እነዚህ ነውጠኛ ደጋፊዎች የሚያፈነዷቸው እነዚህ የቀለም እንትኖች አሉና ያንን ይዘው እንግዲህ ፓርላማ ውስጥ ገብተው የአልቤኒያ አመታዊ በጀት በሚጸድቅበት ወቅት ተቃውሟቸውን በዚህ ሳይቀር ነው የገለጹት ከዛ በፊት እንግዲህ ወንበሮቹም ተመሰቃቅለው እንመለከታለን ብዙ ግርግር ነበር ብዙዎችን ያስገረመው ግን ተቃውሟቸውን በዚህ መልኩ የገለጹበት መንገድ ነው ቀለም እያፈነዱ ፓርላማ ውስጥ ስቴዲየም አስመስለውት ታይቷል ተብሏልና ይሄንን
ብዙዎች እየተቀባበሉት ይገኛሉ። ፓራሞስት ግርግር የተለመደ ነው በተለያየው ሀገራት። ይሄኛው ግን እስከዛሬ ከታዩት ለየት ያለ ነው ተብሎ ብዙዎች ሲያጋሩት ተመልክቻለሁ። አዎ አንዳንድ ሀገራት ላይ ሲደባደቡም ተመልክተናል። ለግራፍ ለአፍሪካ ሀገራት ላይ ብቻ አይደለም። ሌሎች ትልልቅ ምንላቸው የእንግሊዝን እናስተውሳለን። እንግሊዝ ፓርላማ ላይ የነበሩ ሌሎች ሀገራትም ላይ አንዳንድ ላይ የነበሩ የእንቅስቃሴዎች በሁለቱም ጽንፍ ሲሆኑ አፍሪካ ሀገር በደም ባለ አዎ አቀማመጡ ይሁን የፓርላማው ከመቀመጫው ምር አመቺ ይሆናል አንዳንድ ደምን ያፈሏል መሰለኝ ስትታይ በጣም ብዙ የተለያዩ ነገሮች አይተናል። ድብድብ አፍሪካ ውስጥ ባለፈው አመትም ስንመለከት ነበር በጣም የተለመደ ነው። ይሄኛው ትንሽ ለየት ብሏል የቀለሙ ጉዳይ ከድብድቡ ባሻገር ስቴዲየምን ነው ብዙ ሰዎች ከዛ ጋር ነው ያገናኙት የሚገኙት። ስቴዲየሞች ውስጥ ተከታታይ ነገሮች እንደ አይነት ቀለም የሚፈነዱ ነገሮችን ይዘው የሚገቡ ነው ጠኛ ደጋፊዎች አሉ የየክለቦቹና እንግዲህ አልቤኒያ ፓርላማ ውስጥ ከበጀት ጋር ተይዞ ይሄን መመልከታቸው ብዙዎችን ያስገረመ ጉዳይ ሆኗል። አይደርስ ነው እንደአይነቱም ጉዳይ አይደርስ ነው በሐሳብ ልዩነት መነጋገሮች አሉ የሚሆን ብዙ ጥያቄ ያስነሳል አይደል አሁን እንዴት እንደዚህ ነው ይገባሉ የሚለው ነገር። ለማንኛውም ሰለሞን ዛሬ የተለየ ነበር እጅግ አርገን ነው የምናመሰግነው። እዚሁ ተጠብቀናል ካፍታ በኋላ ደግሞ የተወዳችሁ ተመልካቾቻችን በሐሰተኛ መረጃዎችን በመናጋለጥበት ቅርብራችን መመለስ ይሆናል። አንደግሞ የማህበራዊ ትስስር ገጽ ላይ የሚለጠፉት መረጃዎች ሁሉ እነተኛ አሉ። በተለይ ለመቀናበር ሐሰተኛ ነገር ለመጻፍ ደግሞ በጣም የተመቸ ጊዜ ነው። እሱን የምናይበትና የምናጋልጥበት ላይ ነው። ሰለሞን ምንድናቸው ሲያንተ ያያቸው? ከሀገር ውስጥ የመጀመሪያው የአጋልጥ ጉዳያችን የሚሆነው ከሰሞኑ አስተውላችሁ ከሆነ አላቅም በተለይም አገራችን ላይ ከህክምና ከሚሰጥባቸው መንገዶች አንዱ ባህላዊ ህክምና ነውና ከዚህ ጋር ተያይዞ አሁን ላይ በማህበራዊ ትስስር ገጾች በስፋት ገሌ ባህል ህክምና ገሌ ባህል ህክምና ይያሉ በጣም በርካታ ገጾች ተከፍቷል። እነዚህ ባህል ህክምናዎች እንግዲህ አገራችን የሚሰጡት ከፍቃድ ተሰጥቷቸው ይሄንን ህክምና የማድረግ ፍቃድ ያላቸው እንግዲህ ሙያቸውን ያስመሰከሩ ሰዎች ናቸው በዚህ ስራ ላይ ተሰማርተው የሚገኙት። ነገር ግን እንዴ ይሄንን ከዚህ እንፈውሳለን የሚሉ የተለያዩ ማስታወቂያዎችን በማህበራዊ ትስስር ገጾች በማስተላለፍ እንደዚሁ ከዛ ጋር ያያይዘው አድራሻ የተለያዩ ስልክ ቁጥሮችን በማስቀመጥ ሰዎች እንግዲህ ካለባቸው የጤና ችግር ጋር በተያያዘ መፍትሄ ነው የሚሉት ነገር ሲያገኙ በቀላሉ ይሸወዳሉና ከዚህ ጋር ተያይዞ እንግዲህ ኤፍኤም አዲስም ጣቢያችን አነጋግሮ ነበር። ከዚህ የአዲስ አበባ የባህል ህክምና መድኃኒት የሚያቀርቡ ሰዎች ማህበር አላቸው የነሱም ፕሬዝዳንት አቀርበው ከዚህ ጋር የተያዙ ጥያቄዎችን አንስተው ነበር። እንግዲህ በርካታ ማህበራዊ ትስስር ገጽ ላይ በተለይ በርካታ ሐሰተኛ የሆኑ በተለይም ደግሞ አንዳንድ ተዋቂ የባህል ህክምና ባለሙያዎች አሉ የነሱን ስም በመጠቀም ጭምር ገጾችን በመክፈት ሰዎች ያው እንግዲህ ችግር ብዙ ነገር ያስኬዳል አይደል በአጋጣሚ በማህበራዊ ትስስር ገጽ ላይ እየተመለከቱ ከዚህ በሽታም ያድን መድኃኒት አለኝ ያጋ ሲሉ ኦኬ ብለው ሰው ወደዛ የሚሄድ ነገር አለና ያንን በመጠቀም ከሰዎች ያልተገባ ጥቅም ማግኘት ከጥቅሙም በላይ ደግሞ የጤና ጉዳይ ነው አይደለ? እንግዲህ የማይሆኑ መድኃኒቶች ሊሰጡ ይችላሉ። ከዚህ ጋር ተያይዞ ሰዎች የተለያየ ጉዳት እየደረሰባቸው ነው። እንግዲህ ኤፍኤም አዲስ 97.1ም ከዚህ ጋር ተያይዞ የተለያየ የማህበረሰቡን አስተያየቶች አዳምጦ እንደዚሁ ደግሞ ከማህበሩም ጋር ተነጋግሮ በዚህ ጉዳይ ላይ ሰፋ ያለ ፕሮግራም አዘጋጅቶ ነበር። እኛም በማህበራዊ ትስስር ገጻችን አጋርተናል። ሰዎች ከዚህ መጠንቀቅ ይኖርባቸዋል በተለይም ደግሞ ከዚህ ከባህል ህክምና ጋር በተያያዘ ፍቃድ አላቸው የላቸውም የሚለውን እንኳን በማህበራዊ ትስስር ገጽ ተገኝቶ በአካልም ቢኬድ ፍቃድ አለው የለውም የሚለው ነገር መጣራት አለበት ከጤና ጋር የተያያዘ ስለሆነ። ከዛም ባለፈም ደግሞ አንዳንድ በጣም ተራይ ሆኖ ነገሮች አሉ ሎተሪ እንዲወጣለት የሚል ተመልክቻለሁ። ለምሳሌ ሎተሪ እንዲወጣለት እናረጋለን በጣም ሎተሪ እንዲወጣለት እናደርጋለን አይነት ነገር ኮሚሽነር ነው ማለት ነው ሰምተም አታቃቹ አዳዲስ በሽታ በቃው በሽታዎቹንም እንደዚህ ለመለየት ያስቸግራል እንደዚህ እድሉም ቢላሎ ሰው እና በጣም እንትን ያሉ ነገሮች አሉ። ሰው እንግዲህ ከችግሩ አንፃር ለእንደዚህ ለሚሰራጩ መረጃዎች ተጋላጭ ሆናሉና ከዚህ ጋር በተያዘ በማህበረሰብ ትስስር ገጽ በተለይ አዎ አሁን ትምርት እንዲገባው ከየትኛው በሽታ ዝርዝር እንዳለ ማረጋገጥ ከባድ እንግዲህ በዚህ ጉዳይ ላይ በጣም ከባድ ነው አስቸጋሪ ነው። ሰዎች በተለይም ይሄ ከሰውነት ጋር የተያዙ ህመሞች መድኃኒቶቹም ሲሰጡ የበለጠ ችግር ላይ ሊጥሉ ይችላሉ። ነገር ግን አሁን ደግሞ ያነሳናቸው አይነት ጉዳዮች ደግሞ የመሸወድም አይነት ነው። ስለዚህ እንግዲህ ጥንቃቄ እንዲደረግ እንላለን። በስፋት በተለይ በቴሌግራም ላይ በርካታ ገጾች እንዳሉ እኔም ለመመልከት ሽያለሁ። ስለዚህ ጥንቃቄ ብናደርግ በዚህ ጉዳዮች ላይ ከጤናም ጋር የተያዘ ስለሆነ ለማለት እንወዳለን። ወደ ቀጣይ ጉዳይ እንላለን። እሺ በቀጣይ ጉዳያችን እንግዲህ አሁን ከፍልስጤም እና እስራኤል ጋር በተያያዘ የተለያዩ ጉዳዮች እነሳሉ። በተለይም በቀይ ባህር አካባቢ የእስራኤል መርከቦች ከቅርብ ጊዜ ወዲህ
በውቲያ ማጽያን የተለያየ ጥቃት እየደረሰባቸው ነው ተብሎ እየተነገረ ይገኛል። ከዚህ ጋር ተያዘ ይህ በመስሉ ላይ ምን መለከተው የተቃጠለ መርከብ ከሰሞኑ የእስራኤል ንግድ መርከብ ነው ተብሎ መረጃዎች ሲገሩ ነበር። ነገር ግን ይህ መርከብ በ2021 የስሪላንካ መርከብ ነች። መርከቧና ኬሚካሎችን ጭና ወደ ስሪላንካ ስትመለስ በአጋጠመ የኬሚካሎች መፈንዳት የተቃጠለች መርከብ ነች። 2021 ላይ ነው ነገሩም የተደረገው። ስለዚህ አሁን በፍልስጤምና እስራኤል ጦርነት ምክንያት በሁለቱ ሀገራት ውጥረት ምክንያት የተለያዩ ሀገራት ውግንና አላቸው አይደለ? በየመን የሚገኙት የሁቲ አማጽያንም ፍልስጤማውያንን ይደግፋሉና ከዚህ ጋር ተያይዞ የነሱ ጥቃት ነው ተብሎ እየተጋራ ይገኛል። ነገር ግን ይህ ጉዳይ በቀይ ባህር አካባቢም የተፈጠረ አይደለም፣ እስራኤል መርከብም አይደለችም። 2021 ስሪላንካ ላይ የተፈጠረ ነው። ያው እንግዲህ እንደዚህ አይነት ቆየት ያሉ ምስሎችን ይያወጡ ሰዎች አሁን ላይ ለሚፈጠሩ ሁነቶች እንደዚህ ተደረገ እንደዚህ ሆኗል ይያሉ ያጋራሉና ያንን ለማሳየት ይሄንን ጉዳይ ከባህር ማዶ መርጠናል። ጅጋርገንም እናመሰግነው ሰለሞን። በተለይ የተወዳጁ ተመልካቾቻችን የተሳሳቱ መረጃዎችን የምናደርሳችሁ ምክንያት በተለየ መልኩ የምትጋሯቸውን የምትወዷቸውን ምስሎች እንዲሁም ደግሞ ቪዲዮዎችና መረጃዎች በአግባቡ አጤናችሁ እንድትመርጡ ትክክለኛነቱንም በራሳችሁ ሚዛን ውስጥ እንድትመዝኑ ለማስቻል ነውና ሰለሞን ምርጥ ሆኑ ቆንጆ ቆንጆ የሚባሉ መረጃዎች ከሀገር ውስጥም ከውጭ ማድረሰናል። ፈገግታንም የሚያጭሩ ጭምር ጅጋርገን እናመሰግናለን። በቀጣይ ሳምንት እንገናኛለን። መልካም ጊዜ። መልካም ጊዜ። ወደ ቴክኖሎጂ ጉዳያችን ነው የምናመራው። ከኛ ጋር ስለሆናችሁ ደግሞ እጅግ በጣም እናመሰግናለን። ተመልካቾች በኢትዮጵያ ከጌጣጌጥነት ባለፈ ለኢንዱስትሪና ለቁሳቁስ ማምረቻ ግብዓት የሚሆን በርካታ ማዕድናት ይገኛሉ። እነዚህ ማዕድናት ደግሞ በተለየ መልኩ በተለይ በቴክኖሎጂ ሲታገዙ ለበርካታ አገልግሎቶች ሊውሉ እንደሚችሉ በዘርፉ የተሰማሩ ባለሙያዎች በስፋት የሚናገሩት ጉዳይ ነው። በዚህ ረገድ መሐመድ ረህመቱ ባልደረባችን ማለት ነው ከማዕድን ስራ ላይ በተለይም የማዕድን ሚኒስቴር ሁለተኛ ጊዜ ባዘጋጀው የዚህ የሚቴክስ ኤክስፖ 2023 ላይ ተገኝቶ ማለት ነው ተጨማሪ መረጃዎችን ያደርሰናል። በነገራችን ላይ ኢትዮ ቢዝነስ ፕሮግራም ላይ የዚህን ዜና ሙሉ ፕሮግራም በነገው ዕለት የምናስተላልፍ ስለሆነ እንድትከታተሉት እንጋብዛለን። ከዛ አስቀድመን ግን መሐመድ ረህመቱ ያዘጋጀውን ቀንጨብ አድርገን እናደርሳለን። በኢትዮጵያ በሁሉም አቅጣጫዎች ዘርፈ ብዙ ጠቀሜታ የሚያስገኙ የማዕድናት ክምችት እንዳለ ተረጋግጧል። ሀገራዊ ለውጡን ተከትሎ በሀገር በቀል የኢኮኖሚ ማሻሻያው ዘርፉ አምስተኛው የእድገት ምሰሶ ተደርጎ ተቀምጦ የልማት እንቅስቃሴ እየተካሄደበት ይገኛል። የሀገሪቱን የማዕድን አቅም በሚያስተዋውቀው ሁለተኛው ሚንቴክስ ኤክስፖ 2023 ከቀረቡ አምራቾች አንዱ የሆነው ዋዳፍ ኢትዮጵያ የተለያዩ ምርቶች ችን ማምረት ጀምሯል። የድንጋይ ከሰል ማምረት ስራና የወርቅ ማምረት ስራ ላይ ነው። በተጨማሪ የእብነበረድ ማምረት ስራ በዚህ በብሎን አካባቢ በቤኒሻንጉል ጉሙዝ መተከል ዞን ብሎን በሚባል አካባቢም የእብነበረድ ማምረት ስራ ጀምረናል። እዚህ ጋር የናቸው ወደ 30 ምናምን አካባቢ ማዕድን አይነቶች አሉ። እያመረትን ያላቸው የማዕድን ዘርፎች ብዛት ያላቸው ቢሆንም ግን በዋናነት እነዚህን ስራዎች እየሰራን ያለን። በኢትዮጵያ ካሉ ማዕድናት ለኤሌክትሮኒክስ ምርቶች ግብዓት በመሆን የሚያገለግሉ እንዳሉ የዋዳፍ ኢትዮጵያ ማይኒንግ ምክትል ስራ አስኪያጅ አብዲ አብዱል ሽኩር ይገልጻሉ። ሄክሳጎናል ኳርቲዝ የሚባለው ድንጋይ በጣም ጠቃሚ ድንጋይ ነው። በተፈጥሮ በብዛት እንደ ሌሎች የኢንዱስትሪያል ኳርዞች በብዛት የሚገኝ ድንጋይ አይደለም። አልፎ አልፎ የሚገኝ ቢሆንም ግን በተለይ ጥራት ያለው የቴሌቪዥን ስክሪን ለመስራት፣ የማይሰበሩ መስታወቶችን ለመስራት ያገለግላል። ፍሎራይት የሚባል ድንጋይ በጣም የሚገርም በዓለም ውስጥ በፍሎራይት ከበለጸጉ ፍሎራይት ምርት አላቸው ከሚባሉ ሀገሮች ውስጥ አንዷ ኢትዮጵያ ነች። ለሌንስ መስሪያ ነው የሚያገለግሉ። ለሌንስ መስሪያ ስንል በአሁኑ ሰዓት ሌንስ የማይገባበት የለም። ትልልቅ የምርምር ተቋማት ውስጥ፣ የሕክምና ተቋማት ውስጥ ይሄ ራጅ የምንለው ሲቲስካን የምንለው የሕክምና ላቦራቶሪ የምንላቸው እና በትልልቅ የምርምር ተቋማት ውስጥ ድሮንን ሳተላይትንም ጨምሮ የሳተላይት አይኖች፣ የድሮን አይኖች፣ የጦር ሜዳ ጉሊ መነጽሮችም ጭምር የሚሰሩ ከዚህ ድንጋይ ነው። ቀላል የሚባል አይደለም። የቤንቶናይት ማዕድን አገልግሎትንም አስረድተውናል። ይሄ ቤንቶናይት የሚባል አንድ ላይምስቶን አለ። ዜሮ ኬሚካል ነው። ብዙ ጊዜ እነዚህን ዱቄታማ አፈሮች ለመድኃኒት ማስሪያ እንደ ሞልድ ለመድኃኒት መስሪያነት ይጠቀሙበታል። ይሄ የህክምና ባለሙያዎች ይህን ይጠቀሙበታል። ሞልቷል። እኛ ሀገር ላይ በተለይ በአፋር ዲፕሬሽን አፋር አካባቢ ላይ በጣም ከፍተኛ ክምችት አለው። ኤክስፖርት ማድረግም ይቻላል። ለውበት መጠበቂያ ግብዓት የሚሆኑ ማዕድናት በከፍተኛ ክምችት በሀገር ውስጥ መኖራቸውንም አብዲ አብዱል ሽኩር ይናገራሉ። ታልክ ነው የሚባለው። ታልክ የሚገርም ከአዲስ አበባ በ200ና በ250 ኪሎ ሜትር ርቀት ላይ በሁሉም አቅጣጫ ላይ የሚገኝ የማዕድን አይነት ነው። ቀላል ነው። ሰዎችም በቀላል በዚህ ዘርፍ ላይ ተሰማርቶ መስራት የሚችል ለምሳሌ ቤቢ ፓውደር የሚሰራው በታልክ ነው። የሴቶች ኮስሞ ስናስብ ታልክን
ዶሎማይት የሚባለው ማዕድን ደግሞ አሁን በኢትዮጵያ ለሚመረቱ ቁሶች ግብአት መሆን መጀመሩን የዋዳፍ ኢትዮጵያ ዋና ስራ አስኪያጅ ገመዳ ወርቁ ይናገራሉ። ዶሎማይት ነው ሳሙና ለምሳሌ አጃክስ ከ190% ግብአቱ ይሄ ነው። ሳኒታይዘሮች ኦሃ ማጣራት የሚችል የልጆች ማኖ ዳይፐር የሴቶች ሞዴስ ሙሉ ለሙሉ የሚሰራ ከዚህ ነው ማለት ነው። ለጌጣጌጥ የሚያገለግሉ የከበሩ ማዕድናት እየተመረቱ ለውጭና ለሀገር ውስጥ ገበያ እየቀረቡ ሲሆን አምራቾች በቴክኖሎጂ በመታገዝ እሴት በመጨመር የተለያዩ ጌጣጌጦችን በማምረት ላይ ይገኛሉ። በጥሬ ዕቃ ኤክስፖርት እናደርጋለን። እንደዚሁም ማሽን ላይ ፖሊሽ አድርገን ወደ ጆለሪ እንቀይራቸውና በዛም ኤክስፖርት እናደርጋለን ማለት ነው። አሁን እነዚህ የተለያዩ የማዕድናት አይነቶች ናቸው። ኦኔክስ አለ፣ ሮዝ ኳርት አለ፣ ኦክሳይድ አለ። ይሄ ደግሞ ኦፓል ነው። ኤመራልድ አለው በውስጡ ኤመራልድ አለው። እዚህ ጋር ጄጋ ያስኩት ታይገራይት ነው። እነዚህ የተለያዩ የማዕድን አይነቶች ናቸው። ጋንስኔ ጋር ከ10 ያላነሱ የማዕድን አይነቶች ናቸው እነዚህ። የማዕድን ዘርፉ አሁን ላይ ለኢንዱስትሪዎች ግብዓት በመሆን የውጭ ምንዛሬ በማስገኘትና የስራ ዕድል በመፍጠር ለሀገር ኢኮኖሚ እድገት የበኩሉን በማበረከት ላይ እንደሚገኝም ተገልጿል። መጪው ቅዳሜና እሁድ ነው። ከሰኞ እስከ አርብ ስንማር፣ ስንለፋ፣ ስንሰራ፣ ስንወጣ፣ ስንወርድ ነበረ። ቅዳሜና እሁድ ደግሞ ትንሽ ማረፍ ብንፈልግ የት ሄደን ዝናና? ምርጫችን ምንድን ነው? ቲያትር፣ ፊልም፣ ሙዚቃ እንደዚሁም ደግሞ አጠቃላይ ኪነ ጥበባዊ መረጃዎችን የምናይበት ወይም እንዳስስበት ሰዓት ላይ ደርሰናል። ኤርሚያስ እዚህ ይገኛል። ኤርሚ እንዴት ነህ? እንዴት ናችሁ? አንቺና ረዚ ሰላም ናችሁ? እንዴት ቆይታል? አለን፣ ደህና ነን። ኪነ ጥበባዊ ወሬዎች እንግዲህ አሁን ሞቅ ሞቅ እያሉ ነው ሁነቶች። የመጀመሪያ መረጃ የማደርገው የሙላለም ባህል ማዕከል ኢትዮጵያን በማስተዋወቅ እንግዲህ ወደ ህንድ ተጉዞ ነበረ። የተለያዩ ባህላዊ የኢትዮጵያን ባህሎች በሙዚቃ ሲያቀርቡ ነበር። አሁን ወደ ኢትዮጵያ ተመልሰዋል። ለአቀባበልም ተደርጎላቸዋል። በባህልና ስፖርት ሚኒስቴር የኪነ ጥበብ ዘርፍ ሚኒስትር ዴኤታ ወይዘሮ ነፊሳ አልማሃዲ ነው እንግዲህ አቀባበል የተደረገላቸው። በቆይታቸውም በህንድ የተለያዩ ከተማዎች በመዘዋወር የኢትዮጵያን ባህል አስተዋውቀዋል። ከዛም ባሻገር ደግሞ የልምድ ልውውጦችንም አድርገዋል። ጥሩ ቆይታ አድርገው እንደነበረ እነሱም ተናግረዋል። አንዱ መረጃችን ነው። ሄደዋል ብለን ነበረ ኢትዮጵያን አስተዋውቀው ተመልሰው መጥተዋል። እንኳን ደህና መጣችሁ እንላለን። በማህበራዊ ድረገጾችም ሲተላለፍ ተመልክተናል። የነበሩባቸው እንቅስቃሴዎች ኢትዮጵያን ምን ያህል በከፍተዋ መጠን ከፍ ያደረጉ ስራዎችን ሲያከናውኑ እንደነበረ ከግርብ በጣም ይሄ ደግሞ 7ኛው ዓለም አቀፍ የባህል ፌስቲቫል ላይ ኢትዮጵያን ብቻ አይደለም ወክለው የሄዱት አፍሪካንም ጭምር ነው ወክለው የሄዱትና ለነርሱም በጣም መልካም ነበር። እንደ ዓለም ባህል ማዕከል እንደ ሀገርም ደግሞ በርካታ ባህል ያስተዋወቁበት ነበር። ወደ ኢትዮጵያ ተመጥተዋል፣ አቀባበልም ተደረገላቸዋል። እኔ መጀመሪያው መረጃዬ ከዛ ወደ ስዕል ነው የሞስደው። ስዕል አፍቃሪዎች የሆናችሁ ከ35 በላይ ሰዓሊያን ስራዎቻቸውን የሚያቀርቡበት ኢትዮጵያን ሞዛይክ የስዕል አውደ ርዕይ ትናንትና ተከፍቷል ማለት ነው። ይህንን በመሄድ መከታተል የሚፈልጉ ሰዎች ማየት ይችላሉ። ሜትሮፖሊታን ነው አትላስ አካባቢ በሚገኘው። እንግዲህ የስዕል የተለያዩ በቡድን ሲቀርብ የሁሉም ስሜት፣ የሁሉም ችሎታ፣ የሁሉም እይታ የተለያየ ነው እና እነዛ በአንድ ቦታ ላይ ማግኘት ደስታን ይፈጥራል። ይህን ስዕል መከታተል ይችላሉ። ሌላው ደግሞ ሌላ የስዕል ኤግዚቢሽንም አለ በሳፋየር ሆቴል ሸማ የስነ ጥበብ ዝግጅት፣ ይህም እንደዚሁ ነገ ይከፈታል። ይህንን መከታተል ይችላሉ። እዚህም ላይ የተለያዩ የጥበብ ስራዎች ናቸው የሚቀርቡት ማለት ነው። በስዕል ማሳለፍ ለሚፈልጉ እነዚህን ማየት ይችላሉ በቅዳሜና በእሁድ። ሌላ ወደ መጽሐፎቹ ልምጣ። አሁን መጽሐፍ ማሳተም በጣም ከባድ ሆኗል እና ጎተ ኢንስቲትዩት የ30 ደራሲያንን ስራ በነገ ዕለት ያስመርቃል። ይሄ ርዕሱ ራሱ 30ዎቹ ይሰኛል። 30 ደራሲዎች ናቸው የተሳተፉበት። ወጣት ጸሐፍት ያጭር ልቦለድ ስራዎቻቸውን እንዲያቀርቡ በ2022 ጎተ ኢንስቲትዩት አወዳድሮ ነበረ። በርካታ ስራዎችም ቀርበው ነበረ። ከነዚህ ከቀረቡት ውስጥ የተመረጡት እንግዲህ በቴድሮስ አጥላዩ ስነ ጽሁፍ ባለሙያ አርታኢነት ተመርጠው ለንባብ በቅተዋል ማለት ነው። በአሁኑ ጊዜ በተለይ በግል የልቦለድ መጽሐፍቶችን ማቅረብ በጣም ከባድ ሆኗል፣ ማሳተም ከወረቀት ዋጋ ጋር ከተለያዩ ሁኔታዎች ጋር ተያይዞ ማለት ነው። ሆኖም ግን እዚህ አይነት እድሎች ሲመጡ በጋራ በመሆን ስፖንሰር የሚያደርጉ ደግሞ ተቋማት ሲኖሩ ለንባብ እንዲበቃ ሆኗል ማለት ነው። ይህ መጽሐፍ እንግዲህ በውስጡ የተለያዩ ሀሳቦችን የተለያዩ
ይዘቶችን ይዟል በነገው ለት ይመረቃል እኛም በጉጉት እየጠበቅ ነው ነው ይሄም እንገኘው ማለት ነው ወደ ሌላው መረጃችን እንላፍ የደራሲና አዘጋጅ ቢኒያም ወርቁ ትራንት ተውኔት የፍታችን አሙስታሳ 4 ይመረቃል ይተበቃል በሀገር ፍቅር ቲያትር እንግዲህ ቲያትሩ እየተነቃቃ ነው ይላል ነው አሁን ተመልካችም ወደ ቲያትር ቤት እየመጣ ነው ያው ቲያትር ቤቶቹ ላይ ሊታሰብበት ቢገባም በርካታ ቲያትር ቤቶች ያስፈልጋሉ ይሄም ቲያትር እንግዲህ መነቃቃቱን መሰረት አድርጎ ነው የመጣው በዚህ ላይ የሚተውኑት ሳምሶን ታደሰ ሰለሞን ቦጋለ ሀና ሀንስና ሽዋፈራው ደሳለኝ እንግዲህ በአንድ መድረክ ላይ ሊገናኙ ነው ማለት ነው ጥራታቸው ያስቀናል በነገር ላይ እንደገና ቢኒያም ነው ይጻፈው ቢኒያም ወርቁ ነው አዎ እንደገና ምንድነው ደግሞ ሰለሞን ቦጋለ ከመድረክ ቲያትር ርቄ ነበር ብሏል ሽዋፈራው ደሳለኝም ፊልም ላይ ነው ምን ያያቸው አራቱንም በተለይ ደግሞ እና ተከታታይ ቴሌቪዥን ድራማዎች ላይ ነው አሁን በመድረክ ላይ ደግሞ ስንቸው ለየት ያለ ነገር ይዘው እንደሚመጡ ይተበቃል ታሪኩም እንግዲህ አንድ ብሔራዊ ባጋትን ብሔራዊ እግር ኳስ ቡድን አባላት ላይ የታሪክ ማጠንጠኛውን በእነሱ ዙሪያ ነው ያደረገው የሀገር ፍቅርን ለቃል መታመንን በነዋይ መፈተን የወገናለኝታነትን እነዚህን የመሳሰሉትን ነገሮች እንደያዘ እንግዲህ መግለጫ ተሰጥቶ ተነግሮበታል ተሳሳራት ለይታ ይበቃል እንግዲህ ወደ ሙዚቃ ልሂድ የኳየር ሙዚቃዎች በጣም የተለመዱ ነው እኛ ሀገር ማለት ነው ከዛም ባሻገር ደግሞ በውጪ በመናያቸው ማርሽ ባንዶች አሉ እነዛ ማርሽ ባንዶች አንድ ላይ ሆኖ የኳየር ምሽት ነገ በኢትዮ አሊያንስ ፍራንሲስ ያሳዩናል እንግዲህ ምዕራፍ ነው በዋናነት ኮንዳክት ያደረገው ምዕራፍ ተክሌ ሙዚቃ ባለሙያ ነው እናቀዋለን ይሄንን መታደም የሚፈልጉ በአሊያንስ መከታተል ይችላሉ ሌላ የሙዚቃ አልበም ወደኛ መጥቷል እንግዲህ ድምጻይ ልዑል ሲሳይ በስሙ ልዑል ሲሳይ የሰየመውን አልበሙን ለቋል ከዚህ በፊት በነጠላ ዜማ ቀረው እንጂና ሰላም ትሙት የተሰኙ ነጠላ ዜማዎችን አቅርቦ ነበር አሁን ልዑል በራሱ የሰየመውን የሙዚቃ አልበም ለአድማጭ አድርሷል ማለት ነው ላይቭ ፐርፎርማንስ ለሚፈልጉ በነጣ ነው መግቢያ የነመራፍን የፖሊስ ባንድንም የፖሊስ ማርሽ ባንድንም እንግዲህ በመድረክ ብዙ ጊዜ አይተናናቅም እንዳል በአላት ሲያደምቁ አንዳንድ ሁነቶች ላይ ነው እናገኛቸው ነገ በመድረክ ልናያቸው ነው ነገ ስንት ሰዓት ነው 11 ሰዓት ላይ አሊያንስ ኢትዮ ፍራንሲስ ማለት ነው የሙዚቃ ወዳጅ ቀጠሮ ያዘ የሙዚቃ ወዳጅ መከታተል ይችላሉ ወደ ሌላው መረጃችን ወደ ውጭ መረጃችን ልሰዳችሁ ይሄ የሆረር ነገር አለቀቀልን ሁራ ምት ይዘምት ፈጣነግራለን እንግዲህ ቦክስ ኦፊስ አሁን ባንደኝነት የተቀመጠው 1.1 ሚሊዮን ዶላር አስገብቶ ጎዲዚላ ማይንስ 1 የተሰኘው ፊልም ነው ብዙ ጊዜ ይሄ ልዩ ፍጥረቶችን በልዩ ፍጥረቶች ይሰራሉ አሁን ኪንግ ኮንግን እናቃለን ከዛ በኋላ ድሮ ከነበሩ ፍጥረታት ጋር በተያያዘ የሚያመጣቸው ፊልሞች አሉ አሁን እንግዲህ ጎዶዚላ ብሎ ይሄን የመሰለ ነገር አምጥቷል አስፈሪ ነው ከዚህ በፊትም እንደዚህ አይነት በተለይ በጎዶዚላ የተሰሩ ሙቪዎች አሉ አሉ አው ተከታታይ ሆኖ አይነት ዋና ርሳችን እነሱ ይዙና ሰብታይትል ከስር ደግሞ ሌሎች ርሶችን ይላሉ ዲባ ሁኑ ሳምንት በአንደኝነት የተቀመጠው ፊልም ይሄ ነው ብዙ ጊዜ ሜሞች ቀልዶች ይሰራሉና ሲሰሩ እነዚህ ነገሮች አሜሪካ ብቻ ነው የሚሄዱት ይባላል አሊያንሶችም ሲመጡ አሜሪካ እነሱ ጋር ነው ብዙ ነገሮች ያሉትና ለማንኛውም ይህ ፊልም በአንደኝነት ተቀምጧል በሁለተኝነት የተቀመጠው ዘ ሃንገር ጌምስ ነው አንትሽ ተከታታይ ስንገናኝ ዘ ሃንገር ጌምስን አውርተንበታል ፊልም ወዳጅ ሰው ነው ሆረር ከመሆኑ ጋር ተያይዞ ያስፈራል ዘ ሃንገር ጌምስ ዘ ባላድ ኦፍ ሶንግበርድ ኤንድ ስኔክ የተሰኘው በሁለተኛ ደረጃ የተቀመጠ ፊልም ነው ይህ ፊልምም የሆረር ዘውግ ያለው ነው የማጂክ ማስተማሪያ ትምህርት ቤቶች አሏቸው ብዙ ጊዜ የውጮቹ በዩኒቨርሲቲ ደረጃም በእንግሊዝ ሀገር ተጀምረዋል ግን እዛ ጋር መሰረት አድርጎ የተሰራ ፊልም ነው በሁለተኝነት ደረጃ የተቀመጠው ማለት ነው ወደ ሶስተኛው ፊልማችን እንሂድ በሶስተኛ ደረጃ የተቀመጠው ፊልም ናፖሊዮን ነው ናፖሊዮን ቦናፓርቲ እንግዲህ እናውቀዋለን በታሪክም ተምረነዋል ብዙ ፊልሞች ብዙ መጻፎች ስለሱ ተጽፈዋል አውሮፓን በማስከበርም በጦርነቶች በጣም ይታወቃልና በሱ የህይወት ታሪክ ላይ ያጠነጠነው ፊልም በሶስተኛ ደረጃ ተቀምጧል በዚህ ሳምንት ይሄ ፊልም እንግዲህ ከዚህ በፊትም በቦክስ ኦፊሱ ከአንድ እስከ 3 ባሉት ሰንጠረዥ ላይ ተቀምጦ የነበረ ፊልም ነው በዚህ ሳምንትም 700 ሺህ ዶላር በማስገባት በሶስተኛነት ተቀምጧል ማለት ነው ይሄንን ይመስላል የ በመረጃዎች አንተነህና ሮዚ
ተመልካቾቻችን እንግዲህ ቅዳሜና ሁዳቸውን አንተነ አግኝቷል የት እንደሚሆን ቲያትር ለሚፈልጉም የኢትዮጵያ ብሔራዊ ቲያትርና ሀገር ፍቅር ቲያትር መደበኛ የቲያትር ፕሮግራሞቻቸው እንዳሉ ናቸው እና ባሉ ግርማ በርሙዳ የብረቷ እና ባሉ የመንግስት ስራ እሱን በደንብ ለእሱን ቲያትሮች እዛ በመገኘትም ማየት መከታተል ከዛ ባሻገር በቤታቸው ማሳለፍ ከፈለጉም የቲቪ መዝናኛ እንደው ጊዜው ከተሟላ ፕሮግራም አለ አይደለም ጭምር አለ ይጠብቃችኋል እጅግ አድርገን እናመሰግናለን ይሁን በጣም ነው ማመሰግነው መልካም ጊዜ ያላችሁ ኢቲቪ አመሻሻችን እንደቀጠለ ነው በመጀመሪያ ምዕራፍ አሁን ደግሞ ሰው አለ ቅርብራችን ላይ ደርሰናል ከ36 አመታት በላይ በክምናው ዘርፍ አገልግለዋል በአሁን ወቅት በክብር ላረጋን ያረጋር ማልከንም ይገኛሉ ዛሬ ያልተዘመረላቸው ጀግኖች ላይ ትኩረት ባደረግነው ቅርብራችን እኚህን ሰው አነጋግሮ ባልደረባችን ዛማኑኤል ተከታዩን ዘገባ ዘጋስቷል ተከታትለን እንመለስ ሲስተሬት ናይት በቀለ ኬንያ ታቤታ ቤተሰብ ስደት ሄደው በጣሊያን ፋሽስት ኢትዮጵያን በወረራስ ጊዜ ወደ ጎረቤት ሀገር ኬንያ ሄደው ነበር እዛ እንዳሉ ሐምሌ 30 ቀን በ1930 ዓመተ ምህረት ነው የተወለድኩት ታቤታ ኬንያ ተመልሰን ወደ ኢትዮጵያ መጣን በ33 አካባቢ ከዛ ትምህርት ደረጃ ስደርስ ቴጌመነን ነው መጀመሪያ ያገባሁት ቴጌመነን ትምህርት ከዛ ትንሽ ራቅ ስላለ ከዘመድ ተለይቶ ዳግማ ሚኒሊክ አስገቡኝ ከዛ ከ10ኛ ክፍል ወደ ነርሶች ትምህርት ቤት የለልጻይ መታሰቢያ ሆስፒታል የነርሶች ትምህርት ቤት እዛ ነርስነት የተማርኩት የነርስ ኮርስን ከጨረስኩ በኋላ ወደ እንግሊዝ ሀገር ለአንድ አመት ሄድኩ ከሰርቪስ 3 አመት እንደዚህ ከሰራ በኋላ ወደ እንግሊዝ ሀገር ላኩ ጤና ጥበቃ ስኮላርሺፕ እዛ አንድ አመት ሙሉ አንድ አመት ሮያል ኮሌጅ ኦፍ ነርሲንግ የሚባል ለንደን ውስጥ አድሚኒስትሬሽን ተማርኩ በነርሲንግ አድሚኒስትሬሽን ተማርኩ ከዛ ስንጨርስ አንድ አመት ተኩል ገደማ ነው ወደ ኢትዮጵያ ተመለስኩ ወደ ኢትዮጵያ ከተመለስኩ በኋላ እዛው የተማርኩበት ትምህርት ቤት ለጻይ መታሰቢያ ሆስፒታል እዛ ነው ስሰራ 36 አመት ሰርቻለሁ ብዙ ዶክተሮችም ነበሩ ፕሮፌሰር አስራት ናቸው የኢትዮጵያ እንትኖች ከኢትዮጵያ ዶክተሮች ዋናው የነበሩት ሰርጅን ፕሮፌሰር አስራት ወልደየስ ነበር እሳቸው ናቸው ሐላፊነት የነበራቸው በልጻይ ሆስፒታል ሆስፒታል እና 36 አመት አትሊስት አገልግያለሁ የስብሰባ ጥሪ ለኦሮሚያ ባንክ ባለአክሲዮኖች በሙሉ ኦሮሚያ ባንክ የባንኩን 14ኛ መደበኛና 5ኛ አስቸኳይ ጠቅላላ ጉባኤዎች ህዳር 29 ቀን 2016 ዓ.ም ምረት ከጠዋቱ 2 ሰዓት ጀምሮ በሚሊኒየም አዳራሽ ስለሚያካሂድ ባለአክሲዮኖች በተባለው ቀንና ሰዓት በቦታው ተገኝታችሁ በጉባኤዎቹ ላይ እንድትሳተፉ የዳይሬክተሮች ቦርድ ጥሪውን ያቀርባል። የጉባኤዎቹን ዝርዝር አጀንዳዎች ህዳር 1 ቀን 2016 ዓ.ም ምረት ከታተመው በሪሳ ጋዜጣ እንዲሁም ህዳር 2 ቀን 2016 ዓ.ም ምረት ከታተሙት ሪፖርተርና አዲስ ዘመን ጋዜጦች ወይም ከባንኩ ድረገጽ ኦሮሚያ ባንክ.com መመልከት ይችላሉ። ጉባኤዎቹን ለመሳተፍ የሚመጡ ባለአክሲዮኖች የዜግነት ማንነታቸውን የሚገልጽ የታደሰ ህጋዊ መታወቂያ ዋናውን ካንድ ኮፒ ጋር ይዘው መቅረብ ይጠበቅባቸዋል። በጉባኤዎቹ ላይ መገኘት የማይችሉ ባለአክሲዮኖች ጉባኤዎቹ ከመካሄዳቸው 3 የሥራ ቀናት ቀደም ብሎ በባንኩ ዋና መስሪያ ቤት ወይም በአቅራቢያቸው በሚገኘው የባንኩ ቅርንጫፍ በአካል በመገኘት ለዚሁ ዓላማ የተዘጋጀውን የውክልና ቅጽ በመሙላት ወይም ብል ለማዋዋል ስልጣን በሰጠው አካል የተረጋገጠ የውክልና ሰነድ ናውን ካንድ ኮፒ ጋር በመያዝ በተወካያቸው አማካኝነት መሳተፍ ይችላሉ። የዳይሬክተሮች ቦርድ
ቲቪ አምሻሽ ላይ ናችሁ የተወደዳችሁ ወደ ጉሊት ቀንብራችን አልፈናል። ለዛሬው ጉሊት ቀንብራችን ትኩረቱን የሚያደርገው በ18ኛው የብሔር ብሔረሰቦች ቀን በሚከበርባት የጅግጅጋ ከተማ ላይ ይሆናል። በከተማዋ ባለው የባህል አልባሳት ግብይት ላይ የተመለከተውን ደግሞ ባልደረባችን ሰይፉ ገብረጻድቅ ዞር ዞር ብሎ ያየውን ይነግረናል። ወደዛ እንለፍ። በኢትዮጵያ ከፍተኛ የንግድ እንቅስቃሴ ከሚካሄድባቸው ከተሞች አንዷ ናት የሶማሌ ክልሏ ጅጅጋ ከተማ። በዚች ከተማ 18ኛውን የኢትዮጵያ ብሔር ብሔረሰቦችና ህዝቦች በዓል ምክንያት በማድረግ የትርኢትና ባዛር እየተካሄደ ነው። የዛሬው ከተማችንም በዚህ የንግድ ትርኢትና ባዛር ላይ ይሆናል። አብራችሁን ቆዩ። አብረዛጋሚን ይባላል። እዚው ነው መስራው። እኛ ድርጅት እዚህ ጅጅጋ ውስጥ ነው። አጠቃቀሙ ይሄን ቢፌ ነው፣ ይሄን ቢፌ ነው። ከዛ አሁን ያኛ ደግሞ አልጋ ነው እዛ ያለው፣ ቁምሳጥን የቃ በርደሪ ያለው። ደንበኛ ደግሞ እንትኑ በጣም አሪፍ ነው። በጣም የመጣው ያዩ ነው። ብሔረሰቦች ደግሞ እንኳን አብራ አደረሰን። አሁን የሚገኘው ካረሪ ክልል የምጣድና ተዛማጅ የሆኑ ምርቶቻቸውን ይዘው የመጡ አምራቾች የመሸጫ ቦታ ነው የሚገኘው። ሌሎቹንም ደግሞ እንደዚሁ እናስቃኛቸዋለን። አብራችሁ ነው ነው ፋንታ አባላለሁ። የመጣሁት ከድሬዳዋ ነው። እዚህ የመጣሁት የሽመና ምርቶችን ነው። ያው የብሔር ብሔረሰቦችን በዓል ምክንያት በማድረግ የገበያውን እድል ለመጠቀም ነው እዚህ የመጣሁት። እኚህ ምርቶቹ ያው የራሳችን ናቸው። እኛ ነን የምናመርታቸው። ሸማኔዎች ነን። ያው በማህበር ተደራጅተን ነው የምንሰራው እና ያው ለገበያ እነኚህን ይዘን ቀርበናል። ከማል ሀሰን ይባላል። የመጣሁት ከአላባ ዞን ከማዕከላዊ ኢትዮጵያ ክልል እና እኔ የመጣሁት የ18ኛው ጊዜ የሚከበረው የብሔሮች ብሔረሰቦች በዓልን ለማክበር ነው የመጣሁት። ሌላ ጊዜም ብዙ እንደዚህ አይነት ኤግዚቢሽን ገበያዎችን አይቻለሁ። ዛሬ እዚህ ያለው በመጠንም በአይነትም ከታይ እቃዎችን ለመጠየቅ ሞክሬ ያለው የሽያጭ ሁኔታም ሌላ ጋር ሲንገዛ ከነበረው ውጭ ከምናገኘው የተሻለ ቀለል ያለ ሰዎች ሊገዙ የሚችሉበትን የገበያ አቅምን ጭምር ባላንስ ያደረገ ነው የሚል ነገር አለ። በግሌ ደስተኛ ነው። ጎፋ ጎቤ ይባላል። የመጣሁት ከምዕራብ አርሲ ነኝ። ጅጅጋ የሰላም አገር ነው፣ የፍቅር አገር ነው፣ የአንድነት አገር ነው። በጣም ደስ ብሎናል። እዚህ መተን ያው ገበያ እየገዛን ነው ያለ ነው። በሶማሌ ክልል በጅግጅጋ ከተማ እየተካሄደ ባለው የንግድና ባዛር ላይ ትኩረቱን ያደረገው የዛሬው የገበያ ቅኝታችን ይመስል ነበር። መልካም ጊዜ። የጅግጅጋ ከተማ ሞቅ ደመቅ ብላለች። ነገ 18ኛውን የብሔር ብሔረሰቦች ቀንን እንግዲህ ለማስተናገድ ከወዲህ ዝግጅቷን እያጠናቀቀች እንዳለች ነው ያሳየን የስቡ ባልደረባችን ዘገባ ማለት ነው። አሁን ላይ ምዕራፍ አንዳችን ተገባዷል። አዎ፣ በምዕራፍ ሁለት ደግሞ ከአንድ ሰዓት እስከ ሁለት ሰዓት በሚኖረን የተለያዩ መሰናዶች መልሰን እንገናኛለን። አብራችሁ ቆዩ። አሁን